ሁሉ ሰላም በዛሬው የፊዚክስ የትምህርት ቪዲዮ እየላችሁ ቀረብኩት ለመጀመሪያ ዓመት ዩኒቨርሲቲ ተማሪዎች የሚሆን የፊዚክስ ትምህርት ነው። በዛሬው ትምህርታችን ዩኒት 3 ፍሉድ ፓርት 2 ስለ ፓስካል ፕሪንሲፕል፣ አርቺሜድስ ፕሪንሲፕል፣ በርኖሊስ ኢኩዌሽን እነዚህ ነገሮችን እናያለን ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም ለጓደኞቻችሁ ሼር በማድረግ ፊዚክስን ከኔ ጋር መማር ትችላላችሁ። ባይ ዘ ዌይ ዛሬ ነው ዩኒት 3 ማብቃት የሚችለው። ቀጣይ ቪዲዮ ላይ ዩኒት 4ን አብረን የምናይ ይሆናል ማለት ነው። ወደ ትምህርታችን ኦኬ ዛሬ የምናየው 3.2 ዴንሲቲ ኤንድ ፕሬዠር ኢን ስታቲክስ ፍሉድ የሚለው ነገር እናያለን። ዴንሲቲ እና ፕሬዠር ምን አይነት ሪሌሽንሺፕ እንዳላቸው የምናይ ይሆናል ማለት ነው። እንግዲህ ዴንሲቲ ብለን የምንጠራው አማውንት ኦፍ ሰብስታንስ ኢን ተርምስ ኦፍ ማስ ፐር ቮሊዩም ዴንሲቲ ተብሎ ይጠራ ማለት ነው። ስለዚህ ዴንሲቲ ኢዝ ዘ ኳንቲቲ ኦፍ ማስ ኤም per unit volume of a body with SI unit kilogram per meter cube and given by density which is equal to mass per volume። እንግዲህ density ብለን የምንጠራው amount of substance per volume ማለት ነው፣ ወይም mass per volume ብለን እንጠራዋለን ማለት ነው። ስለዚህ density which is equal to mass per volume ይሄ ፎርሙላ ይሆናል ማለት ነው። ሌላው ስፔሲፊክ ግራቪቲ ነው። ስፔሲፊክ ግራቪቲ ብለን የምንጠራው ዴንሲቲ ኦፍ ኤኒ ሰብስታንስ ፐር ዴንሲቲ ኦፍ ወተር ማለት ነው። የማንኛውም ሰብስታንስ ዴንሲቲ ወይም የሊኩዊድ ሰብስታንስ ዴንሲቲን ለወተር ዴንሲቲ ስታካፍሉ የምታገኙት ዳይሜንሽንለስ የሆነ አማውንት ስፔሲፊክ ግራቪቲ ተብሎ ይጠራል ማለት ነው። ስለዚህ ስፔሲፊክ ግራቪቲ ኦልሶ ኮልድ ሪላቲቭ ዴንሲቲ that means density of one substance to other substance ማለት ነው። ሌላኛው ዴንሲቲ የምናካፍለው ማለት is the ratio of the density of substance to the density of another substance which is taken as standard for water ነው የምንጠቀመው፣ እንደ ስታንዳርድ መልክ የምንጠቀመው ማለት ነው። ስለዚህ equivalently it is the ratio of mass of a substance to the mass of reference substance for the same given volume ብለን እንወስዳለን። ለምሳሌ እዚህ ላይ 1 ግራም ኦፍ ቤንዚን ፐር 1 ሚሊሊትር ኦፍ ቤንዚን ብንወስድ ይሄ የዴንሲቲ ኦፍ ቤንዚን ከሆነ ዴንሲቲ ኦፍ ወተር ደግሞ ራሱን የቻለ አለ ማለት ነው። ስለዚህ ዴንሲቲ ኦፍ ቤንዚን ዲቫይድ ባይ ዴንሲቲ ኦፍ ወተር የምታገኙት ነምበር ወይም ሬሾ ነምበር ምን ተብሎ ይጠራል ማለት ነው? ስፔሲፊክ ግራቪቲ ብለን እንጠራዋለን። ስለዚህ the reference substance for liquid is nearly always water at its density 4 ዲግሪ ሴልሲየስ ላይ ሜዥር የተደረገው የወተር ዴንሲቲ ለሌሎቹ ለስፔሲፊክ ግራቪቲ መስሪያነት እንጠቀመዋለን ማለት ነው። ስለዚህ ዴንሲቲ ኦፍ ኤኒ ሊኩዊድ ሰብስታንስ ፐር ዴንሲቲ ኦፍ ወተር ኢንዲኬት ስፔሲፊክ ግራቪቲ ኦፍ ዛት ሰብስታንስ ማለት ነው። ስለዚህ ፎር ጋዝ ኢት ኢዝ ኤር አት ሩም ቴምፕሬቸር፣ ጋዝ ከሆነ ደግሞ ሩም ቴምፕሬቸር እንጠቀማለን። ለሊኩዊድ ከሆነ ደግሞ አት 4 ዲግሪ ሴልሲየስ ላይ እንደ ስታንዳርድ ኮንዲሽን የምንጠቀምበት ይሆናል ማለት ነው። ለሊኩዊድ ሰብስታንስ የወተር ዴንሲቲ አት 4 ዲግሪ ሴልሲየስ፣ ፎር ጋዝ ከሆነ ደግሞ ሩም ቴምፕሬቸር ማለት ነው፣ ወይንም 20 ዲግሪ ሴልሲየስ አለም ደግሞ 68 ዲግሪ ፋራናይትን መጠቀም እንችላለን ማለት ነው። ስለዚህ ቴምፕሬቸር ኤንድ ፕሬዠር መስት ቢ ስፔሲፋይድ for both the sample and reference standard. Pressure is nearly always 1 atmosphere. ስታንዳርድ ኮንዲሽን ስንወስድ ብዙ ጊዜ ፕሬሸሩ 1 አትሞስፌር ነው። ቴምፕሬቸራችን በስታንዳርድ የምንወስደው የቴምፕሬቸር ስታንዳርድ አለን፣ ወይም ሩም ቴምፕሬቸር ልንወስድ እንችላለን። ለወተር ከሆነ 4 ዲግሪ ሴልሲየስ፣ ለኤር ከሆነ ደግሞ 20 ዲግሪ ሴልሲየስን እንደ ስታንዳርድ ቴምፕሬቸር እንጠቀማለን ስፔሲፊክ ግራቪቲን ካልኩሌት ለማድረግ ማለት ነው። ጀነራሊ ስፔሲፊክ ግራቪቲ which is equal to density of sample per density of water ነው ማለት ነው። ስለዚህ ስፔሲፊክ ግራቪቲ ብለን የምንጠራው density of any sample per density of water ምን ተብሎ ይጠራል? ስፔሲፊክ ግራቪቲ ተብሎ ይጠራል ማለት ነው። ስፔሲፊክ ግራቪቲ is dimensionless because density per density unitless ነው የሚሆነው ማለት ነው። ለዛም ዩኒት የለውም ስፔሲፊክ ግራቪቲ ብለን የምንጠራው። for example the density of aluminum is 2.7 times the power of 3 kilogram per meter cube ነው። ስለዚህ the specific gravity of aluminum is density of aluminum divided by what? density of water የምናገኘው 2.7 ነው። this 2.7 is a specific gravity for aluminum or density of aluminum relative to density of water ካልኩሌት ስናገኝ
ስናደርግ ያገኘነው ቁጥር ነው። ይሄ ቁጥር ደግሞ ዩኒትለስ ነው። ስፔሲፊክ ግራቪቲ ፎር አልሙኒየም ብለን እንጠራዋለን ማለት ነው። ስለዚህ ሌሎች ነገሮችን ማየት እንችላለን። እዚህ ላይ እንደ ኤግዛምፕል ሰድ a solid sphere made of wood has radius of what 0.1 meter. The mass of the sphere is 1 kilogram. Determine a density and a specific gravity of the wood. ይሄን ነገር ለመስራት መንገድ መጠቀም እንችላለን ማለት ነው። it is given የተሰጠ ምንድነው ራዲየሱ ተሰጥቶናል፣ ስፌር ነው። ስለዚህ በመጀመሪያ እናደርጋለን density of a substance ለማወቅ ምን ማድረግ አለብን? first you have to calculate volume of a sphere ነው። ያ ማለት 4/3 pi r cube ነው የሚመጣው። ይሄ ማለት ደግሞ 4/3 pi is the number 14 ነው multiply by what radius ተሰጥቷቸዋል t 0.1 the whole cube ታርጉታላችሁ። ይሄን ቁጥር እናገኛለን። የሚያስፈልገን density of wood which is equal to ምን ይመጣ ማለት ነው mass per volume ነው። ማሳችን 1 ኪሎ ግራም ነው። ይሄን 1 ኪሎ ግራምን ለስንት እናካፍለዋል? ለዚህ ነምበር እናካፍልና density of sphere of wood እናገኛለን። ከዛ ይሄን ካገኘን በኋላ ስፔሲፊክ ግራቪቲ ሲሰሩ ስፔሲፊክ ግራቪቲ of wood which is equal to density of wood እኛ ያገኘነው divide by what density of water ይሆናል ማለት ነው። ይሄን ካልኩሌት ስታደርጉ የምታገኙት ስፔሲፊክ ግራቪቲ of wood ይሆናል ማለት ነው። በዚህ መሰረት መልሱ solution the volume of the sphere wood which is equal to sphere ስለሆነ volume of sphere which is equal to 4/3 pi r cube ነው። that means 4/3 times this number you have to get 4.18 times to the power of -3 meter cube እናገኛለን። ይሄ density ሳይሆን volume of spherical wood ነው ማለት ነው። ሌላኛው ደግሞ the density of the wood ምን ይኖራል ማለት ነው? density which is equal to mass per volume ነው። it is 1 kilogram over what 4.18 times to the power -3 so density of spherical wood ምን ይሆናል ማለት ነው? ወይም የእንጨቱ density 239 kilogram per meter cube ነው የመጣልን። specific gravity ስፈልጉ density of wood ይሄኛው divided by what density of water ይመጣ ማለት ነው። so you have to get 0.239 ይመጣ ማለት ነው። ስለዚህ ሌላው ስለ pressure ነው። እንግዲህ density and specific gravity ይሄን ይመስላል። pressure ማለት ነው pressure በመጣው ለኛ አዲስ አይደለም። pressure which is equal to applied force per area ማለት ነው። unit area ነው። so it is the ratio of the force acting perpendicular to the surface area ማለት ነው on which the force acts ማለት ነው። ያ ማለት force per unit area indicates pressure ማለት ነው። pressure ይነግረናል ማለት ነው። the SI unit of pressure is Newton per meter square ነው። ያ ማለት የፎርስ ኒውተን አለ፣ የኤሪያ ደግሞ ሜትር ስኩዌር አለ። ይሄ ደግሞ ከምን ጋር እኩል ነው ማለት ነው? ከፓስካል ጋር እኩል ነው ማለት ነው። other commonly used pressure unit is atmosphere ተብሎ ይጠራል። ATM ይሄኛው ማለት ደግሞ 1 atmosphere ከምን ጋር እኩል ነው? 1 atmosphere which is equal to ከ101 ኪሎ ፓስካል ጋር እኩል ነው። ይሄ ደግሞ ከምን ጋር እኩል ነው ማለት ነው? ከ760 ቶር ጋር እኩል ነው። ይሄም ከ760 ሚሊሜትር ሜርኩሪ ጋር እኩል ናቸው ማለት ነው። እነዚህ ነገሮች በአንድ መያዝ ትችላላችሁ። 1 አትሞስፌር ከ101 ኪሎ ፓስካል ጋር እኩል ነው። ከ760 ቶር ጋር ተመሳሳይ ነው። ከ760 ሚሊሜትር ሜርኩሪ ጋርም አንድ አይነት ነው ማለት ነው። ፊዚካል ቱ ፎርስ ኦቨር ኤሪያ the pressure produced by the column of a fluid height h and the density is given by pressure በያን አገላጭ ስንገልጸው ምን ነው ማለት ነው? pressure which is equal to force over area ነው ብለናል። but force ብለን የጠራነው ደግሞ ምን ማለት ነው? mass times acceleration ብለን እንጠራዋለን። divided by what area ነው። but mass ብለን የምንጠራው ደግሞ density which is equal to mass per volume ነው። ሁለቱን ክሮስ አድርጉት። so mass of an object which is equal to density times volume ይመጣል። substitute here density times volume times what area acceleration divided by area ይሆናል ማለት ነው። በዚህ መሰረት እዚህ ላይ volume ብለን የጠራነው area times ምን ነው ማለት area times height ነው። ስለዚህ ኤሪያን
በኤሪያ ካንስል ታደርጉና ምን ይቀራችኋል? ፕሬዠር which is equal to density times volume times acceleration divided by what ኤሪያ ነው። ይህ ማለት ደግሞ ዴንሲቲ ታይምስ ኤሪያ ታይምስ ሄት ታይምስ አክሰለሬሽን ዲቫይድ ባይ ዋት ኤሪያ ይመጣል። ኤሪያ በኤሪያ ካንስል ይሆንና ምን ይቀራችኋል? ፕሬዠር which is equal to density ታይምስ አክሰለሬሽን in terms of gravity ታይምስ ዋት ሄት ይሆናል ማለት ነው። በዛ አይነት መልክም መግለጽ ይቻላል ማለት ነው። ፕሬዠር ኦፍ ፍሉድ which is equal to density of fluid times gravity times heat ይሆናል ማለት ነው። The density of liquid and solid is considered to be constant. density of liquid እና solid ብዙ ጊዜ የሚታሰበው ኮንስታንት እንደሆነ ነው ማለት ነው። So in reality the density of liquid will increase slightly with increasing what ደብዝ ወይም ሄት ነገር ሁልጊዜም ሄቱ በጨመረ ወይም ደብዙ በጨመረ ቁጥር ምን ይፈጥራል ማለት ነው? ፕሬዠር ኦፍ ፍሉድ ኢንክሪዝ ያደርጋል ማለት ነው። እዚህ ላይ የምትረዱት ግን እዚህ ላይ መጀመሪያ የምታዩት ሊኩዊድ ኤንድ ሶሊድ ዴንሲቲያቸውን እንደምንቆጥሩ ኮንስታንት እንደሆነ ነው። ግን ሌላ ለየት ያለ ነገር ማየት ያለባችሁ the density of liquid will increase slightly with increasing what ደብዝ ነው። why ቢባል pressure of fluid which is equal to ምን ብለናል? ለምንድን ነው ይሄ እንዲጨምር ያደርገው? pressure of fluid which is equal to density of fluid times gravity times of heat or depth ነው ይሄኛው። ስለዚህ ይሄ መጠን በጨመረ ቁጥር ፕሬዠሩ ይጨምራል ማለት ነው። ምክንያቱ ለምንድን ነው የሚላችሁ? the variation in density usually negligible and can be ignored ነው የሚለን። ልዩነቱ ብዙ ጊዜ ኢግኖር እናደርገዋለን፣ ግን እዚህ ላይ ማየት ያለብን አለ። note that all points at the same level in a fluid have the same pressure ማንኛውም ፖይንት ላይ አንድ አይነት ሌቭል ላይ ከሆነ ማለት ነው ፕሬዠሩ the same ነው የሚሆነው ማለት ነው። fluid pressure increase in the depth of the fluid ነው የሚለን ማለት ነው። ይሄኛው fluid pressure does not depend on the shape of container። እንግዲህ እዚህ ላይ ማየት ያለባችሁ አንደኛ all point at the same level the same pressure አላቸው። ሌላው fluid pressure increase with increasing height እንደማለት ነው። ሌላው ደግሞ fluid pressure does not depend on the shape of the container። ይሄንን እንደ ፖይንት መያዝ አለባችሁ። atmosphere pressure is the pressure due to the weight of the atmosphere exerted on the surface of the earth ነው። atmospheric pressure በምንጠራው ለምሳሌ እኛ atmospheric ባዮስፌር ብለን የምንጠራበት ህይወት የሚኖሩበት እኛ ያለንበት ምድር ላይ there is atmospheric pressure። ያ ፕሬዠር ደግሞ እኛ ላይ ኤግዘርት የሚደረግ ነው። በምድር ላይ የምታገኙት ኦብጀክት ላይ ሁሉ ኤግዘርት የሚደረግ ፕሬዠር ነው ይሄ ፕሬዠር ማለት ነው። so the pressure due to the weight of the atmosphere exerted on the surface of the earth ነው። so atmospheric pressure decrease with increase in altitude as a result of decreasing in the density of the air ይላል። atmospheric pressure altitude በጨመረ ቁጥር ወይም at the top of mountain በምታዩበት ሰዓት በጣም ወደ ላይ ሄቱ በጨመረ ቁጥር atmospheric pressure ይቀንሳል ማለት ነው። ምክንያቱም density of object decrease ስለሚያደርግ ዌይቱ በጣም ዲክሪዝ ስለሚያደርግ ማለት ነው። ስለዚህ gang pressure ብለን የምንጠራው አለ። it is the difference in the pressure between the system and surrounding atmosphere ነው። ስለዚህ gang pressure ብለን የምንጠራው so gang pressure which is equal to pressure of the system minus pressure of atmosphere። ይሄ ከዚህ ጋር ማገናኘት ትችላላችሁ because gang pressure is the pressure relative to the atmospheric pressure። በቃ gang pressure ማለት relative to what pressure of the system and what pressure of atmosphere የሁለቱ ዲፈረንስ ነው። so therefore it is a positive for a pressure above atmosphere positive value ይኖረዋል። ምክንያቱም ፎርሙላ ላይ እንደምትረዱት gang pressure which is equal to what pressure of system minus pressure of ወይም atmosphere ማለት ትችላላችሁ። ስለዚህ ይሄኛው ይሄ ፖዚቲቭ ቫልዩ የሚኖረን pressure of system greater than pressure of atmosphere ሲሆን ብቻ ነው። ከዛ ውጭ ከሆነ ግን ኔጌቲቭ ይመጣ ማለት ነው። ስለዚህ absolute pressure ብለን የምንጠራው ምን ማለት ነው? what's absolute pressure? in fact atmospheric pressure does add to the pressure in any fluid not enclosed in rigid container. This happens because the Pascal principle
the total pressure or absolute pressure ብለን የምንጠራው total pressure or absolute pressure ብለን የምንጠራው the summation of what gang pressure plus what atmospheric pressure ነው ማለት ነው። is the sum of gang pressure and atmospheric pressure ብለን እንጠራዋለን ማለት ነው። በአነጋገር ከሲስተም ፕሬዠር ጋር ተመሳሳይ ነው ማለት ነው። ስለዚህ absolute pressure which is equal to pressure of gang plus what pressure of atmosphere የሁለቱ ሰሜሽን ነው ማለት ነው። In most cases, the absolute pressure in fluid cannot be negative. Fluid can push but not pull. ብዙ ጊዜ ፑል ከሚያደርጉ ፑሽ ነው የሚያደርጉ ማለት ነው ፍሉዶች። ስለዚህ ፍሉድ ፑሽ rather than pull. ስለዚህ so the smallest absolute pressure is zero ነው። ትንሹ absolute pressure ብለን የምንጠራው ዜሮ ነው የሚሆነው። ያ ማለት pressure of atmosphere እና pressure of gang ሁለቱ ኢኳል የሚሆኑበት ማለት ነው። ሰሚሽንት ፎርስ ኤንድ አርቺሜድ ፕሪንሲፕል buoyant force ብለን የምንጠራው ምንድን ነው? Before buoyant force and Archimedes principle you have to know about Pascal principle. Pascal principle states that the pressure applied to a confined fluid in a container is transmitted equally to all region of the fluid and to the wall of the container. ይሄ ምን ለማለት ነው? የፓስካል ፕሪንሲፕል ብለን የምንጠራው ለምሳሌ certain ፍሉድ ኮንቴነር እንደዚህ አይነት ኮንቴነር ብለናችሁ እዚህ ላይ የያዘው ፍሉድ ቢኖር ኤክስተርናል ፕሬዠር አፕላይድ ቢደረግበት ይሄ አፕላይድ የተደረገው ፕሬዠር ፒዋን ቢሆን ይሄ ፕሬዠር ስሩአውት ፍሉድ ምን ያደርጋል ማለት ነው? ዲስትሪቢዩትድ ይሆናል ማለት ነው። ኢኳሊ ዲስትሪቢዩትድ ይሆናል ማለት ነው። ይሄ አይነት ፕሪንሲፕል ምን ተብሎ ይጠራል ማለት ነው? ፓስካል ፕሪንሲፕል ብለን እንጠራዋለን ማለት ነው። ኢዝ ዘ ፕሬዠር አፕላይድ ቱ confined fluid in a container is transmitted equally to all region of the fluid and the wall of the container ይለናል ማለት ነው። ሌላው an important application of Pascal principle ብለን የምንጠራው የፓስካል ፕሪንሲፕል የራሱ የሆነ ጥቅም አለው ወይም አፕሊኬሽን አለው። ይሄ an important application of Pascal principle is the hydraulic ፕረስ ተብሎ ይጠራል። ብዙ ጊዜ መኪናዎችን ጎማ ለመቀየር የሚጠቀሙበት ሃይድሮሊክ ፕረስ አለ። የሆነ ኢኒሻል ፕሬዠር ዊዝ ስሞል ኤሪያ በመጀመር ሄቪ የሆነ ኦብጀክትን ሊፍት ማድረግ ይችላል ማለት ነው። ስለዚህ ይሄ ፕሪንሲፕል ነው ሃይድሮሊክ ፕረስ ብለን የምንጠራው። ዳውንዋርድ ፎርስ F1 አፕላይድ ቱ ስሞል ፒስቶን ኦፍ ኤሪያ A1 ማለት ነው። ስሞል ፒስቶን ሆኖ ኤሪያዋ A1 ቢኖረው cause a pressure of P1 which is equal to F1 over what area 1 ይሆናል ማለት ነው። ሶ ይሄ P1 ብለን የጠራነው pressure ምን ያደርጋል ማለት ነው? The pressure transmitted throughout the fluid and reach the larger piston of area 2 without any change ማለት ነው። ይሄ መጀመሪያ ላይ አፕላይድ የተደረገው pressure በኤሪያ 1 ወይም በፒስቶን ወይም ስሞል ፒስቶን በመጠቀም አፕላይ የተደረገ ፕሬዠር አለ። በዚህ ፕሬዠር ምክንያት ምን ያደርጋል ማለት ነው? ወደ ኤሪያ 2 ፍሉዱን ፑሽ በማድረግ ሄቪ የሆነ ኦብጀክትን ሊፍት ማድረግ ይችላል ማለት ነው። ይሄ ፕሪንሲፕል ፓስካል ፕሪንሲፕል ብለን እንጠራዋለን። ይሄን በዛ አይነት መልክ ማየት እንችላለን። ሉክ ስሞል ፎርስ F1 on the left produce a much larger force F2 on the right ይለና እዚህ ላይ መጀመሪያ ላይ አፕላይድ የተደረገ F1 አለ። ይሄ due to this F1 there is a pressure P1 ማለት ነው። ይሄ P1 ወይም በዚህ ፎርስ ምክንያት ፎርስ ፐር ኤሪያ ማለት ፕሬዠር ነው። ይሄ ፕሬዠር በፍሉዱ ቶታሊ ምን ያደርጋል ማለት ነው? ትራንስሚትድ ያደርግና ሌላ P2 ወይም ላርጅ ፕሬዠር ፎርም ያደርጋል። በዚህ በላርጅ ፕሬዠር ምክንያት ይህንን ሄቪ ኦብጀክቶችን ሊፍት ማድረግ የሚችልበት ፕሪንሲፕል ነው ፓስካል ፕሪንሲፕል ብለን የምንጠራው። ፓስካል ፕሪንሲፕል በፎርሙላ ደረጃ እንግዲህ P1 ብለን የጠራ ነው F1 ኦቨር ኤሪያ 1 ነው። ኤንድ P2 ብለን የጠራው ደግሞ F2 ኦቨር ኤሪያ 2 ነው። ስለዚህ ሁለቱን ኢኩዌተር ስታደርጉት according to Pascal principle thus two pressure are equal implying that F1 over A1 which is equal to F2 over A2 ይመጣዋል። ይቺን ፎርሙላ በመጠቀም የፓስካል ሃይድሮሊክ ፕረስ ፕሪንሲፕሉ ይሄ ነው። የሱ አፕሊኬሽን በዛ አይነት መልክ ማየት ትችላላችሁ።
እዚህ ላይ ኤግዛምፕል አለ። The small piston of hydraulic lift has an area of 0.2 meter square. A car weight 1.2 times the power of 4 Newton sit on a rank mounted on the large piston. The large piston has an area of 0.9 meter square. How large force must be applied to the small piston to support the car ይለናል ማለት ነው። ይህን ለመስራት በመጀመሪያ given area 1 0.2 meter square, it's given, and also area 2 0.9 meter square, F2 1.2 times the power of 4 Newton, require F1 ነው። ስለዚህ F1 over area 1 which is equal to F2 over area 2, that means F1 ብለን የጠራ ነው። ይህን ክሪክሮስ አድርጋችሁ ታገኙ F1 which is equal to F2 times area 1 over area 2 ይመጣል። ሰብስቲቲዩት አድርጉት። ያ ማለት 2.7 times the power of 3 Newton ፎርስ ሪኳየር ነው። ይሄ የሚያስፈልገን ፎርስ ነበረ ምን ለማድረግ 1.2 ታይምስ ዘ ፓወር ኦፍ 4 ኒውተን ማስ ኦፍ ኦብጀክት ሊፍት ለማድረግ ማለት ነው። ኦኬ ሌላ አርቺሜድ ፕሪንሲፕል ነው። አርቺሜድ ፕሪንሲፕል ብለን የምንጠራው ምንድነው? ኤኒ ኦብጀክት which is partially or totally submerged in a liquid has buoyant force acting on it which push the object up ነው። ይሄ ማለት አርቺሜድ ፕሪንሲፕል ብለን የምንጠራው ምንድነው? ኤኒ ኦብጀክት ለምሳሌ የፈለግነው ኦብጀክት ይሄ ፍሉድ ኮንቴነር የሆነ ኦብጀክት ቢኖረን there is an object and there is fluid እዚህ ላይ ፍሉድ ቢኖረን ማለት ነው። a certain object እዚህ ፍሉድ ላይ ሰመርጅ ብናስገባ ፓርሻሊም ሊሆን ይችላል ኮምፕሌትሊም ሊሆን ይችላል ብቻ የሆነ ኦብጀክት እዚህ ላይ በመግባቱ ምክንያት የሆነ ፍሉድ ወይም የተወሰነ ፍሉድ ምን ያደርጋል ማለት ነው? ዲስፕሌስ ያደርጋል። በእቃው ማስ ልክ ወይም ክብደት ልክ ምን ያደርጋል ማለት ነው? ሊኩዊድ ዲስፕሌስ ያደርጋል። ከነበረው የችኛይቱ ቪ1 ቢሆን ሌላኛ ኦብጀክት አድ በማድረጋችሁ ምክንያት ቪ2 እንደዚህ ኢንክሪዝ ያደርጋል ማለት ነው። ሶ ፋይናሊ ቼንጅ ኢን ቪ which is equal to v2 minus v1 ትሆንና የሆነች ስሞል ኤክስቴንት ቮሊዩም ወተሩ ወይንም ፍሉዱ ዲስፕሌስ ባደረገው ልክ ይኖራል ማለት ነው። ኦብጀክቱ ወደ ውስጥ በሚገባበት ሰዓት ወደ ፍሉዱ ኢንሰርት በሚሆንበት ሰዓት ማለት ነው ወይም ሰመርጅ በሚሆንበት ሰዓት ወደ ላይ ይህንን ኦብጀክት ሪፕል የሚያደርግ ፎርስ አለ። ለምሳሌ ተብሎ ይጠራ ማለት ነው። ስለዚህ ፎርስ ኦፍ ቦያንት which is equal to weight of object that submerged in a fluid ፍሉድ ውስጥ የገባው weight of object ከቦያንት ፎርስ ጋር እኩል ነው ማለት ነው። ስለዚህ ይሄ ፕሪንሲፕል ነው አርቺሜድ ፕሪንሲፕል ብለን የምንጠራው። That is why a rock appears to weightless when it is submerged in liquid or why it is very difficult to push a beach ball underwater ነው ብለን እንግዲህ ማሱ በጣም ከባድ የሆነ ኦብጀክት ፍሉድ ውስጥ በሚገባበት ሰዓት ከታች ላይ ሴትል ዳውን ያደርጋል። ያ ማለት ብዙ ደብዝ ኦፍ ወተሩ በጨመረው ቁጥር ወደ ታች የገባበት መጠን በጨመረው ቁጥር ፎርሱ ወይንም ፕሬዠሩ ከፍተኛ ነው ማለት ነው። የኦብጀክቱ ፕሬዠር ከፍተኛ ይሆናል። በዛ ምክንያት ያን ኦብጀክት ከታች ሴትል ዳውን ሆኖ እንዲቀር ያደርገዋል ማለት ነው። ስለዚህ አርቺሜድ ፕሪንሲፕል ያው ምንድነው ስቴት የሚያደርግልን can be stated as any body completely or partially submerged in a fluid is buoyant up by a force equal to the weight of the fluid displaced by the body በሆነ ኦብጀክት ፍሉድ ላይ ሰመርጅ በምታደርጉበት ሰዓት ሪፕል የሚያደርገው ወይም ፑሽ የሚያደርገው የፍሉድ ፎርስ ቦያንት ፎርስ ተብሎ ይጠራል ማለት ነው። ይሄ ፎርስ ደግሞ እቃው ሰመርጅ የተደረገው እቃ ማስ ጋር ወይም ዌይት ጋር እኩል ይሆናል ማለት ነው። በዚህ አይነት መልክ ስናይ ፎርስ ኦፍ ቦያንት which is equal to work done by fluid or force of buoyant which is equal to weight of fluid displaced by an object። ይሄ ደግሞ ፎርስን በአይነት መልክ መግለጽ እንችላለን። ፎርስ ኦፍ ቦያንት which is equal to weight of fluid ከሆነ ይሄኛው ዌይት ማለት ማስ ታይምስ ግራቪቲ ነው።
ማስ በሌላ አነጋገር it is density times volume ነው። ሁለቱን በአንድ ተሳሳይ density times volume times gravity ይሄ ፎርስ ኦፍ ቦያንት ብለን እንጠራዋለን ማለት ነው። እንደዛገን ማየት so the pressure at the top of the object is less than the pressure at the bottom of the object which creates a net force እዚህ ላይ በደንብ ማስተዋል ያለባችሁ the pressure at the top of an object ማለት at the top of an object is less than the pressure at the bottom of the object which creates a net force net force ብለን የምንጠራው force of net which is equal to force of buoyant plus weight of an object ነው ወይንም motion of fluid ማለት ነው። እሱ በደንብ የምናይበት ይሆናል። ስለዚህ እስቲ ፍሉድ ስታቲክስ እና አይተናል እስካሁን። አሁን ደግሞ ስለ ፍሉድ ዳይናሚክስ ነው የምናየው ማለት ነው። we have discussed fluid which are statics መሆኑን እሱ አይተናል። that is they are not in motion እስካሁን ሞሽን ላይ አልነበረም ያየ ነው። አሁን ላይ ግን ኢሞሽን ላይ በሞሽን ሰዓት ወይም ፍሉድ ዳይናሚክስ ብለን የምንጠራው ባይዘው ይሄ ዩኒት ስለ ፍሉድ ስታቲክስ ኤንድ ፍሉድ ዳይናሚክስ ነው። ሁለት ነገሮችን ነው የሚያየው። ሶ አሁን ላይ የምናየው ስለ ፍሉድ ዳይናሚክስ ኦር ፍሉድ ሞሽን ነው። ስለዚህ we now turn our attention to fluid in motion or hydrodynamics የሚለው hydro means is water ነው። dynamics is motion የwater motion ነው እዚህ ላይ የምናየው በሰፊው። there are many categories of fluid in motion categorized by what whether the fluid is steady ወይም constant ማለት ነው or not steady state compressible incompressible viscous non viscous የሚለው ነገር ነው ያለን። compressible ብለን የምንጠራው due to the applying of pressure the particle of a fluid substance compact each other የሆነ external pressure apply ሲደረግ particle of that fluid substance compact የሚያደርጉ ወይንም በጣም የሚቀራረቡ ከሆነ ይሄ compressible ተብሎ ይጠራ ማለት ነው። incompressible ብለን የምንጠራው like water ለምሳሌ incompressible ነው። external pressure አድ ቢደረግበት ፍሉድነቱ ወደ ሶሊድ ሳይቀየር በሊኩዊድ ስቴትነቱ ኮምፕረስ ማድረግ አይችልም ማለት ነው። ቪስከስ ኦር ነን ቪስከስ ቪስከስ ብለን የምንጠራው ብዙ ጊዜ ማር አይነት ሊሆን ይችላል፣ የዘይት አይነት ሊሆን ይችላል። እሱ ቪስከስ ተብሎ ይጠራል ማለት ነው። ነን ቪስከስ ብለን የምንጠራው ላይክ ወተር ነው ማለት ነው። ኦብጀክቱ ጋር አታች አድርጎ የማይቀር እሱ አይነት ነው። ስለዚህ ይሄ ፍሉድ ሜካኒክስ ወይም ነው ፍሉድ ዳይናሚክስ ብለን የምንጠራው ምን ላይ ዲፔንድ ይሆናል? አንደኛ ኮምፕሬሲብል ነን ኮምፕሬሲብል የሚልና እንዲሁም ደግሞ ቪስከስ ነን ቪስከስ፣ በሌላው ደግሞ ፍሉድ ሞሽን ስቴዲ ስቴት ሊሆን ይችላል ኦር ኖት ስቴዲ ስቴት ሊሆን ይችላል ማለት ነው። ስለዚህ በሶስቱ አይነት መልክ ልንገዛው እንችላለን። ስቴዲ ፍሎ ብለን የምንጠራው the velocity of the fluid particle at any point is constant velocity of fluid particle ምንድነው ማለት ነው? ሁልጊዜም ኮንስታንት ነው ኦር ዩኒፎርም ነው ማለት ነው። ስለዚህ ይሄ ስቴዲ ስቴት ምናምን ይሄ ሶስቱ ነገሮችን ነው የምናየው። እሺ ስለዚህ as time goes by different parts of the fluid may be flowing at different rates but the fluid in one location is always flowing at the same rate ነው የሚለው። አንድ ፍሉድ በሆነ ሎኬሽን ላይ the same location the same measurement ላይ ብንጠቀም የፍሎ ሬቱ አይቀየርም ማለት ነው፣ ተመሳሳይ ነው ማለት ነው። ሌላው ዘይ የምናየው an incompressible ብለን የምንጠራው ወይም flow is the flow of fluid which cannot be compressed ቅድም እንደነገርኳችሁ compressed መሆን አይችልም due to the applying of external pressure it cannot be compressed at room temperature በኤክስተርናል ፕሬሸር ሊሆን ይችላል ኮምፕረስ መሆን የማይችል incompressible fluid ተብሎ ይጠራል። ስለዚህ the motion of a fluid is incompressible ነው ማለት ነው። most liquid are nearly incompressible ብዙ ሊኩዊዶች incompressible ናቸው like water። viscous ብለን የምንጠራው fluid is one which does not flow easily በቀላሉ ፍሎ ማድረግ የማይችሉ like honey እንደዚህ አይነት ነገር while a non-viscous fluid is one which flow more easily like water ለምሳሌ water ኦብጀክቱ ጋር አታችሁን አይቀርም ግን easily from high to low altitude flow ማድረግ ይችላል ማለት ነው። we will mostly be concerned with the steady flow of incompressible or non-viscous fluid ምናየው ኖርማሊ ስለ ፍሉድ ዳይናሚክስ ስናይ አንደኛ ፍሉዱ ኢንኮምፕሬሲብል መሆን አለበት፣ ሁለተኛው ነን ቪስከስ መሆን አለበት፣ ሌላው ሞሽኑ ደግሞ ስቴዲ ስቴት ወይንም ኮንስታንት ቬሎሲቲ መሆን አለበት ማለት ነው። ኢኩዌሽን ኦፍ ኮንቲኒቲ
equation of continuity express the conservation of mass for an incompressible fluid flowing in a tube ነው። ኢንኮምፕሬሲብል ፍሉድ በሆኑበት ሰዓት ላይ ብዙ ጊዜ የሆነ ፍሉድ ኢንኮምፕረስ የሆነ ወይም ኢንኮምፕሬሲብል ፍሉድ ፍሎው ኢን ኤ ቲዩብ በሆነ ቲዩብ ላይ ፍሎ በሚያደርግበት ሰዓት ማስ ናይዘር ክሬትድ ኖር ዲስትሮይድ ነው ኤንድ ኦልሶ ኢነርጂ ናይዘር ክሬትድ ኖር ዲስትሮይድ ነው ማለት ነው። ስለዚህ ኢነርጂ ኮንዘርቭ ይሆናል ኤንድ ኦልሶ ማስ ኮንዘርቭ የሚሆንበት ኮንቲኒቲ ቲዮሪ ተብሎ ይጠራ ማለት ነው። ስለዚህ equation of continuity express the conservation of mass for an incompressible fluid flow in a tube. It say the amount either mass or volume of a fluid flow through a cross section of the tube in a given time interval must be the same for all cross section of a tube ማለት ነው። the amount of liquid ሊሆን ይችላል። አማውንት ስንል in terms of mass or volume ሊሆን ይችላል። the amount of liquid in terms of mass or volume flowing through a cross section of what a tube in a given time interval must be the same for all cross section. We see that if the cross section area is decreased, cross section area ግን ቢቀንስ if the cross section area of a fluid tube ያ ቲዩቡ ኤሪያው ቢቀንስ the flow rate increase ያደርጋል። ስለዚህ ፍሎ ሬቱ ሃይ የሚሆነው ክሮስ ሴክሽናል ኤሪያ ኦፍ ዘ ቲዩብ ኢዝ ስሞል በሆነበት ወይም ትንሽ በሆነበት ማለት ነው። ኦኬ ዊ ሲ ዛት ኢፍ ዘ ክሮስ ሴክሽን ኤሪያ ኢዝ ዲክሪዝ ኤንድ ዘ ፍሎ ሬት ኢንክሪዝ ያደርጋል ማለት ክሮስ ሴክሽናል ኦፍ ዘ ቲዩብ ፍሉድ ቲዩብ በቀነሰ ቁጥር ሬቱ ቮሊዩም ፐር ታይም ወይንም ማስ ፐር ታይም ያለው ሬቱ የሚያደርጋ ማለት ነው ይጨምራል ማለት ነው። ስለዚህ ፍሎ ኦፍ ፍሉድ ኢን ናሮ ቲዩብ ሃይ ሬት ይኖራቸዋል ማለት ነው። ዚስ ኢዝ ዴሞንስትሬትድ ዌን ዩ ሆልድ ዩር ፊንገር ኦቨር ኤ ፓርት ኦፍ ዘ አውትሌት ኦፍ ኤ ጋርደን ሃውስ ማለት የውሃ ማጠጫነት የምንጠቀምበት እንትን ላይ ጫፉ ላይ አጥበባችሁ ብትመለከቱ ሃይ የሆነ ፍጥነት ይኖረዋል ወይም ሬቱ ይጨምራል ማለት ነው። ስለዚህ ቢኮዝ ዩ ዲክሪዝ ዘ ክሮስ ሴክሽናል ኤሪያ ወተር ቬሎሲቲ ኢንክሪዝ ያደርጋል ማለት ነው። ልክ በጣም በርኖሊስ ኢኩዌሽን ለማየት ይችን ወተር ቲዩብ በደንብ አድርገን ማየት እንችላለን ማለት ነው። ኢኒሻሊ እዚህ ፖይንት ላይ እንደምትመለከቱት ዜር ኢዝ ፕሬዠር ዋን ኤንድ ኤሪያ ዋን አለን። ኢኒሻል ፕሬዠር ዋን ኤንድ ኤሪያ ዋን አለን ኤንድ ኦልሶ ዋት ቮሊዩም ዋን አለ። እዛ እንደምትወስዱት ቮሊዩም ዋን ይኖረናል። አሊያም ደግሞ ቬሎሲቲ ዋንም እንደዚህ በተመሳሳይ ማየት ይቻላል። በተጨማሪ ቼንጅን ኤክስ አለ። ሆሪዞንታል ዲስፕሌስመንት ቼንጅን ኤክስ አለን። ይሄኛው ፖይንት ማለት ነው። በዚህ ፕሬዠር ምክንያት እዚህ ላይ ደግሞ ሌላ ክሮስ ሴክሽን ወስደን ፕሬዠር ቱ ኤሪያ ቱ እንዲሁም ደግሞ ቮሊዩም ቱ ይኖረናል። በተጨማሪ ዋይ ዲስታንስ አለው የሄት ቱ ማለት ነው። ዋይ ቱ እዚህ ላይ እንደምትወስዱት ዋይ ዋን አለ ማለት ነው። እነዚህን ነገር በመጠቀም ይህም በመውሰድ ማለት ነው ቼንጅን ኤክስ ሁለቱም ላይ አለን። ይሄው ቼንጅን ኤክስ ቱ አለን ይሄኛው ማለት ነው። እነዚህን ሁለት ፖይንቶች በመውሰድ የበርኖሊስ ኢኩዌሽንን ወይም ኢኩዌሽን ኦፍ ኮንቲኒቲን በሰፊው የምናየው ነው ማለት ነው። ሶ በርኖሊስ ኢኩዌሽን ኦፍ ኮንቲኒቲ ድራይቭ የሚደረገው ቤዝድ ኦን ኮንዘርቬሽን ኦፍ ኢነርጂ ነው። በኢነርጂ ኮንዘርቬሽን ምክንያት ነው ማለት ነው ይህን ነገር ማየት የምንችለው ማለት ነው። ስለዚህ ይህን ፊገር እናንተ ጋር ይቆይ ማለት በደንብ ዩት ይህን ከዛ እስቲ ሶ ቼንጅን ወርክ ደን which is equal to changing kinetic energy plus changing potential energy ሆና ማለት ነው። changing work done ብለን የጠራ ነው work done by the system ነው። ይሄ work done ደግሞ in terms of changing pressure and changing volume ነው። pressure and volume ነው። that means P1 minus P2 the whole what changing V this is work done because pressure times volume work done ስለሆነ ማለት ነው which is equal to changing kinetic energy ስንል 1/2 mv final square minus 1/2 mv initial square ነው። ይቺ changing kinetic energy ናት plus what changing potential energy means mg h2 that means height 2 ማለት ነው final height minus what mg h1 አለ ማለት ነው። ስለዚህ ማስ ብለን የጠራ ነው ማስ which is equal to density times volume ነው።
እዚህ ቦታ ላይ ቼንጅን ቮሊዩም ማለት ትችላላችሁ። እዛ ቼንጅን ቮሊዩም ስለተጠቀምን ስለዚህ ፕሬዠር ታይምስ ዋት ቼንጅን ቪ ያለን ቼንጅን ቪ በኋላ ላይ እሱ ማጥፋት የምንችለው ነገር ይሆናል። ኦኬ ስለዚህ ፒ1 ማይነስ ፒ2 ቼንጅን ቪ እዚህ ላይ በማስ ቦታ ላይ ማስ which is equal to pressure times change in V ነው ሰብስቲቲዩት ማድረግ እንችላለን። ስለዚህ ፒ1 ማይነስ ፒ2 the whole change in V which is equal to 1/2 what ማስ እዚህ ላይ ዴንሲቲ 1 ታይምስ ዋት ቪ ቼንጅ ኢን ቪ ማለት ነው። ቼንጅ ኢን ቪ ታይምስ ቪ ፋይናል ስኩዌር ማይነስ 1/2 ዋት ዴንሲቲ 1 አለን ራሱ ዴንሲቲ 1 ነው። ዛት ሚንስ ታይምስ ቼንጅ ኢን ቪ ቪ ኢኒሻል ስኩዌር አለ ፕላስ ዋት ኤምጂ ኤች 2 ማይነስ ኤምጂ ኤች 1 እንደዛ እናስቀምጣለን። ከዛ በኋላ እዚህ ላይም ዴንሲቲ ታይምስ አለ። ይሄኛው በፖቴንሻል ኤነርጂ ላይ የምትወስዱት ምን አለ ማለት ነው። ኤም በሚለው ፋንታ ዴንሲቲ ታይምስ ቼንጅ ኢን ቪ ማለት ስለምችሉ ይሄን ሰብስቲቲዩት አድርጉትና ቪን ኮመን ማውጣት ይቻላል ማለት ነው። ቪን ኮመን እናወጣለን ዘሆል ማለት ነው። ስለዚህ ፒ1 ማይነስ ፒ2 ዘሆል ዋት ቼንጅ ኢን ቪ which is equal to 1/2 density 1 ዋት ቪ ፋይናል ስኩዌር ማይነስ 1/2 ዴንሲቲ 1 ራሱ ተመሳሳይ ፍሉር ስለሆነ ልዩነት የለውም ዴንሲቲ ማለት ይቻላል። ታይምስ ዋት ቼንጅን ቪ ኢኒሻል ስኩዌር ዘሆል ቼንጅን ቪ ማለት እንችላለን። እዚህ ላይም ኢን ተርምስ ኦፍ ማስ ዴንሲቲ ታይምስ ዋት ቼንጅን ቪ ስለሚኖር ቼንጅን ቪን ዘሆል ማጥፋት እንችላለን። እዛ ዘሆል በማስ ቦታ ላይ ዴንሲቲ ታይምስ ቼንጅን ቪ ስለምትሉ ስለዚህ ዘሆል ቼንጅን ቪ የሚሆን ነገር ካንስል ማድረግ ይቻላል ማለት ነው። ሶ እዚህ ላይ የሚቀረን ኢን ተርምስ ኦፍ ማስ ኦንሊ ዴንሲቲ ነው። ዴንሲቲ ግራቪቲ ታይምስ ኤች2 ዴንሲቲ ግራቪቲ ታይምስ ኤች1 ብቻ ይቀራል ማለት ቼንጅን ቪ ካንስል እናደርገዋለን። ሶ ፋይናሊ ይሄንን ሪአሬንጅ ስናደርግ ምን ይቀረናል ማለት ነው። ፕሬዠር 1 ማይነስ ፕሬዠር 2 which is equal to what 1/2 density times v final square minus 1/2 density times v initial square plus m በሚለው ቦታ ላይ density times gravity times h2 minus density times gravity times h1 አለ ማለት ነው። ይሄን ኢኒሻሉ ከኢኒሻሉ ጋር ወይም 1 ያለበት ቦታ ላይ ማለት ነው h1 እዚህ ላይ አለ። ይሄኛው ቪ ኢኒሻል አለ በዚህ ሳይድ እዚህ ደግሞ ፒ2 አለ ማለት ነው። ሶ ይሄን ሪአሬንጅ ስታደርጉት ፒ1 ፕላስ ይሄ ማይነስ 1/2 የነበረው ወደዚህ ሲሻገር ፕላስ ይመጣ 1/2 ዋት ዴንሲቲ ታይምስ ቪ ኢኒሻል ስኩዌር ፕላስ ዚስ ዋን ወደዚህ ተሻገሩት ዴንሲቲ ታይምስ ግራቪቲ ታይምስ h1 which is equal to የሚመጣ 1/2 ዴንሲቲ ታይምስ ቪ ፋይናል ስኩዌር ፕላስ ዴንሲቲ ታይምስ ግራቪቲ ኤች2 ፕላስ ይሄኛው ወደዚህ ተሻግሩት ፒ2 ይመጣ ማለት ነው። ይሄ ኢኩዌሽን ነው በርነልስ ኢኩዌሽን ብለን ወይም ኮንቲኒቲ ኢኩዌሽን ብለን የምንጠራው ማለት ነው። ስለዚህ የመጨረሻ ፎርሙላችን ምን ማለት ነው? ኮንቲኒቲ